እኛ ኢትዮጵያውያን አብሮነታችንን ከመያጠናክሩ ሴቶቻችን ውስጥ ሃይማኖታዊ በዓላት ተጠቃሾች ናቸው። ያለው ለሌለው የሚያስብበት ዘመድ ከዘመድ ጎረቤት ከጎረቤት የሚጠያየቅበት ሁሉም በአቅሙ የሚደሰትበት ቀን ቢኖር አውዳመት ነው። ሰላም ጤና ይስጥልኝ ውድ የትራፊክ ደንነት ዝግጅት ተከታታዮቻችን። ዘንድሮም የ2013 ዓመተ ምህረት የተንሳኤ በዓልን ልንቀበል ጥቂት ቀናት ቀርተውናል። ከበዓላት መቃረብ ጋር በተያያዘ የሚከሰቱ የትራፊክ አደጋዎችን ለመከላከል ሊደረጉ በሚገቡ ጥንቃቄዎች ላይ ትኩረት ያደረገ መሰናዶ አዘጋጅተናል። እንድትከታተሉን የአክብሮት ግብዣችን ነው። በበዓላት ወቅት የበዓላት ልዩ ድባብ መገለጫዎች የመንገዶች መጨናነቅና የአሽከርካሪዎች ፍጥነት ጉዳይ አንዱ ነው። ምንም እንኳን ፍጥነት በማንኛውም ጊዜ ለአደጋ መከሰት ምክንያት ቢሆንም በበዓላት ሰሞን ደግሞ ችግሩ ጎልቶ እንደሚታይ ያነጋገርናቸው አካላት ይገልጻሉ። ከዚህ ከበዓል ጋር ተያይዞ ከፍተኛ የትራፊክ ፍሰት ይኖራል። በተለይ ከዚህ ከግብይት ጋር ተያይዞ ትልቁ የፍሰቱ አንዱ በግብይት ወቅት የሚፈጠር ነው። ከዚህ ጋር ተያይዞ ከበዓል ጋር ተያይዞ ደግሞ ወደ አደጋው ስንመጣ ያው በዓሉ በሚቀርበት በተለይ ከኢቭ ጀምሮ ሰው ከመጠጥ ጋር በተያያዘ ከፍተኛ የመዝናናት ሁኔታዎች ይኖራሉ። ከዛ ጋር ተያይዞ በሚያሽከረክሩበት ሰዓት ከፍጥነት በላይ ማሽከርከር ይኖራል። ደርቦ ህግን በተጠበቀ ሁኔታ የማሽከርከሩ ሁኔታ ስለማይኖር ከፍተኛ አደጋዎች የሚደርሱበት ወቅት ነው። በዓልን አስመልክቶ በዓል ብዙ ፕሮግራም ይኖራልና እግረኛውም ሆነ አሽከርካሪው ጥንቃቄ የተሞላበት ነገር አሁን እግረኛ ለፕሮግራሙ የሚያደርገውን ነገር ለማድረግ ብቻ ስለሆነ እንቅስቃሴ የሚያደርግ አሽከርካሪውም እግረኛውም ጥንቃቄ የሚያደርግበት ነገር ይፈጠራል። በዓሉ መምጣት ጥሩ ቢሆንም መልካም አጋጣሚዎች ቢኖሩ መጥፎ ነገሮችን በተቃራኒ አሉ። እነሱ ነገሮች አሽከርካሪው በተቻለው መጠን አደጋ ለመቀነስ ጠጥቷ ለማሽከርከር ከዛም ደግሞ ስፒድን አባግባው መንዳት የሰውየት ላለመቅጠፍና የራሳችንን ህይወት ላለማበላሸት ማለት ነው። በዓል ሲመጣ ከከተማ ማን ነው ከከተማ ወደ ከተማ ከገጠር ወደ ከተማችን ወደ መዲናችን አዲስ አበባ በርካታ ተሽከርካሪዎች የሚገቡበት አጋጣሚ ነው ያለው። በዓሉን መነሻ በማድረግ ከባድ ተሽከርካሪ ቀላል ተሽከርካሪዎችን በዚህ ምክንያት ዋዜማዎች አካባቢ ላይ የትራፊክ ፍሰቱ የሚበዛበት ሁኔታ እንዳለ ከዚህ በፊት በተደጋጋሚ ባሳለፍናቸው በዓላቶች ለመመልከት ችለናል። ይህም ማለት ለእርድ የሚሆኑ እንስሳዎችን ጭነው የሚገቡ ተሽከርካሪዎች፣ ከዛ ውጪ በተለያዩ የልማት ቦታዎች ላይ ያሉ አሽከርካሪዎችና ሰራተኞች ያው ተሽከርካሪዎቻቸውን ይዘው ወደ ከተማችን ስለሚገቡ እነዚህ ሁሉ ነገሮች ተደማምረው በከተማችን ያለውን የትራፊክ ፍሰት ከወትሮ በተለየ መልኩ የሚጨምርበት ሁኔታ ነው ያለው። ስለዚህ እንደ ፖሊስ እንደ ትራፊክ ፖሊስም ክፍለ ከተማችን ቀደም ሲል ይሰራቸው የነበሩ ስራዎችን አጠናክሮ ከባለድርሻ አካሎች ጋር ተቀናጅተን እየሰራን ያለ ነው። ቅድመ ዝግጅትም እየተዘጋጀን ነው። እቅድም አውጥተን ከሚመለከታቸው ባለድርሻ አካላት ጋር በገበያ ቦታዎች ላይ የሚኖሩ የትራፊክ ፍሰቶችን ለመቅረፍ ወይም ለመቀነስ ከደንብ ማስከበር ከማህበረሰብ አቀፍ ፖሊስ አገልግሎትና አጠቃላይ ከሚመለከታቸው አካላቶች ጋር ከትራፊክ ማኔጅመንት ጋር ተቀናጅተን ለመስራት በዝግጅት ላይ ነው ያለ ነው። አሽከርካሪዎች በሚያሽከርክሩበት ወቅት በቀንም ሆነ በምሽቱም ክፍለ ጊዜ በተለያዩ መንገድ ላይ ንግዶች መንገዶች ስለሚያዙና እግረኞችም ወደ ዋናው መንገድ የመውጣታቸው ሁኔታ ለአደጋ የሚያጋልጥ ስለመሆኑ የአራዳ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ህዝብ ግንዛቤ ቲም ኃላፊ ረዳት ኢንስፔክተር ዳዊት ሙሉጌታና የቦሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዥን ኃላፊ ምክትል ኢንስፔክተር ባይሉ ታፈሰ ይናገራሉ። እንግዲህ አንደኛው ባለድርሻ አካል ለኛ እግረኛና አሽከርካሪ ባለድርሻ አካል ከምንላቸው ውስጥ ማለት ነው። ከስራ አብረውን ከሚሰሩት በተጨማሪ እያንዳንዱ ዜጋ እያንዳንዱ አሽከርካሪ ለእኛ ባለድርሻ አካላችን። ምክንያቱም እኛ በገበያ ቦታዎች ላይ ሁሉም ቦታዎች ላይ መልእክቶችን እናስተላልፋለን። ያንን መልእክት አዳምጦ ተግባራዊ የሚያደርግ አሽከርካሪም ሆነ እግረኛ ለእኛ እንደ ባለድርሻ አካል ነው የምንቆጥረው። ምክንያቱም አንደኛ ነገር እራሱን ጠብቋል፣ እኛ የምናስተላልፈውን መልእክት ተቀብሎ ተግባራዊ አድርጓል። ስለዚህ ይሄንን መልእክት እኛ የምናስተላልፈውን መልእክቶች በመቀበል
በተለይ ፍጥነት ብያለሁ። አሁን ከተማችን ውስጥ እየደረሰ ያለው አደጋ ምንድነው? ፍጥነት ፍጥነት ከሚፈቀደው ፍጥነት በላይ ማሽከርከር ራስን ለአደጋ ያጋልጣልና አሽከርካሪዎች ፍጥነታቸውን በመቀነስ በአል ስለሆነም ብቻ አይደለም ከተማ ውስጥ የሚፈቀድ ፍጥነት አለ። ከዛም ውጪ ሌሎች አንዳንድ ጠመዝማዛ ቦታዎች ላይም ሲደርሱ ቅድሚያ ለመስጠት ሁኔታዎች አሉ፣ እየተመለከትን ያለን። እግረኞችም እንደዚሁ ለእግረኛ ተብሎ በተዘጋጀው መንገድ ላይ አለመንቀሳቀስ አለ። ከዛ ውጪ ደግሞ ህገወጥ ነጋዴዎች ናቸው። አሁን ከተማችን ውስጥ እንደምትመለከተው ከሆነ የእግረኛ መንገድ በንግድ የያዙት እነዚህ ህገወጥ ነጋዴዎች ከደንብ ማስከበር ጋር እኛም ተነጋግረናል። በገበያ ቦታዎች ላይ ብቻ ሳይሆን ሌሎች ቦታዎች ላይ በህገወጥ ንግድ የእግረኛ መንገዶች እንዳይወረሩ ቅድመ መከላከል ስራዎችን ለመስራት ከክፍለ ከተማው የደንብ ማስከበር አገልግሎት ቢሮ ጋር አንድ ላይ በመሆን እንሰራለን ስራውን። ይህንን ስራ ስንሰራ ህዝቡም ተባባሪ መሆን አለበት። ለኛ እኛ የምናስተላልፈውን መልእክት ተቀብሎ ተግባራዊ በማድረግ የእኛ ቁጥጥር ብቻ ትርጉም የለውም። ያለፈውን የበዓል አደጋዎችን መነሻ አድርገን እቅድ አውጥተናል። ከእቅዳችን መነሻ ወይም የተከሰቱት አደጋዎችን የመለየት ስራ ከሰራን በኋላ እነዚህ አደጋዎች እንዴት በየትኛው ሰዓት ቀን የሚለው ነገር ለመለየት ሞከርን። እነዚህን አደጋዎች አብዛኛው የገበያ ቦታዎች ናቸው የደረሱት። የገበያ ቦታዎች ስንል በጣም በርካታ ግብይት የሚፈጽማቸው የከብትም፣ የበግም፣ የዶሮም አጠቃላይ ሌሎችም ትንንሽ ገበያ ድረስ እነዚህ ገበያዎች ላይ ነው አደጋ የደረሰው። በእነዚህ ቦታዎች ደግሞ መነሻ አድርገን ነው እቅዳችንም የሰው ኃይላችንም አጠቃላይ ቅንጅታዊ የሆነ ስራዎች ከባለድርሻ ጋር ተቀናጅተን ምን መስራት አለብን የሚለው ነገሮች ናቸው። አሁን በውይይት ላይ ነው አሁን እያገኘኸኝ ያለው ማለት ነው። የቦሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዥን ኃላፊ ምክትል ኢንስፔክተር ባይሉ ታፈሰና የአራዳ ክፍለ ከተማ ትራፊክ ቁጥጥር ህዝብ ግንዛቤ